ታዲያስ ቅዱስ ኤልያስ ነኝ እንኳን ወደ ዋሽባድ ሙይ ሙቪስ ተመለሳችሁ መጣችሁ ፊልሙ መቼቱን ብራይትበርን በመተባል ምናባዩ ከተማ ውስጥ ነው ያደረገው እንዲሁም ቶሪና ከይል የተባሉ በደስታ ሚኖር ወጣት ጥንዶችን ከልጃቸው ብራይዶን ጋርም ያስመለክተናል ብራይደን ያለሙት ነገር ሁሉ ሆኖ በመታየቱ መጀመሪያ ላይ ሁሉም ጥሩ የሆነ ይመስላል ደስተኛ የማውቀ ጉጉት ያለውና አስተዋይ ልጅ ነው በክፍል ውስጥም ቢሆን ብራይደን ከሌሎች የክፍል ጓደኞቹ የበለጠ ብልህ ይመስላል በከፍተኛ የማሰብ ችሎታው ምክንያትም በመቀኝነት ጓደኞቹ ብዙ ጊዜ ጥቃት ያደርሱበታል ነገር ግን ሁልጊዜ የሱን ሐሳብ የምትደግፈው ኬትሊን የተባለች ልጅ አለች እሱም ከዚያች ልጅ ጋር በፍቅር ይወድቃል ከዛም ልጁ 12 ዓመት ሲሆነው የተለየ መሆኑን የሚያሳይ ምልክት ማሳየት ጀመረ ከሰማይ የተገኘ ስጦታ የተባለውም ልጅ ብዙም ሳይቆይ አንድ ነገር ሆኖ ተገኘ የጠፈር መንኩራኩሩ የውጭ አገር መልእክትን ማስተላለፍ ይጀምራል ይህም ብራይደንን በእንቅልፉ ልቡ እንደሄድና ጎተራ ውስጥም እንግዳ የሆነ ነገር እንዲሰራ አድርጎታል ነገር ግን እናቱ ጣልቃ ገባችና ወደ ቤት ወሰደችው ከዚያን ጊዜ ጀምሮ ብራይደን ከሰው በላይ የሆኑ ኃይሎችን ማሳየት ጀምራል በማግስቱ ጧት የቤቱን ሳር ለመቁረጥ ሞከረ ነገር ግን ማሽኑን ለማብራት ሲሞክር ሳያውቀው የሳር ማጨጃውን ይወረውረዋል ልጁ ባለው ኃይል በጣም በመገረሙ እጁን በሚሽከረከር ምላጭ ውስጥ ካስገባ በኋላም እጁ ምንም ሳይጎዳ ወዲያውኑ ምላጩን ይሰብረዋል በማግስቱ ወላጆቹ ብራይደንን ካምፕ ለመውሰድ ወሰኑ ከመሄዱ በፊትም ካይል ብራይደን በአፉ ሹካ ሲያጣመምና ቁርስ እየበላም እንግዳ የሆነ ነገር ሲሰራ ያገኘዋል የብራይደንን ክፍል በሚያጸዱበት ጊዜ ደግሞ ቶሪ ሳታውቅ የአማላይ ሞዴሎችንና የሰው የአካል ክፍሎችን ስዕላዊ ፎቶዎችን የሚያሳይ ምስል ታገኛለች ከዚህ ቀደም ያገኙዋቸውን ፎቶዎችም እንደ የጉርምስና ጊዜ በተሳሳተ መንገድ ስለተረጉሙትም ካይል ለልጁ ስለ ወሲብ እንዲረዳ በማሰብ ሲያድኑ ትንሽ ገለጻ ሰጠው አባቱም ወሲብ ስለ ብልቶችና ስለ ሌላ ነገሮች ሳይሆን በሁለት ሰዎች መካከል ስላለው ፍቅር እንደሆነ የሚያብራራለታል እንዳለመታደል ሆኖ ግን ይሄ ነገግር ብራይደንን በሌሊት ሾልኮ እንዲወጣና የሚወዳትን የክፍል ጓደኛው ኬትሊንን ለመከታተል እንዲሄድ ያደርገዋል ይህም በኋላ ልጅቷን በድንጋጤ ውስጥ ይከታታል በአንድ ምሽት ቤተሰቡ ከካምፒንግ ከተመለሱ በኋላ ካይል ልጁን ዶሮዎችን ሲመለከት ያየዋል ዶሮዎቹም ቢሆኑ ግን ብራይደንን ሲያዩ እንደፈሩም ያስተውላል ነገር ግን ከምሽቱ በኋላ ወላጆቹ ዶሮዎቹን መገደላቸውን በማወቃቸው በጩኸታቸው ይነቃሉ ምንም እንኳን ካይል ለግድያው ተጠያቂው ልጃቸው እንደሆነ ለቶሪ ቢነግራትም ብራይደን እንደዚህ ያሉት ነገሮች የማድረግ ችሎታ እንዳለው ግን ለመቀበል ፈቃደኛ መሆን እንደማትችልና ነገሩም የተከሰተው በተኩላ መሆኑን ደጋግማ ተነግሯለች እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ አባካችሁ ቪዲዮን ላይክ በማድረግ አበረታቱን የነን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የናንተ ላይክ ማድረግ ትልቅ ዋጋ አለው እናመሰግናለን አንድ ቀን በፒኢ ክፍለ ጊዜ ላይ የመተማመን ጨዋታ በሚጫወትበት ጊዜ አንድ ሰው ሲወድቅ ሌሎቹ ጓደኞች ደግሞ የወደቀውን ሰው መደገፍ አለባቸው ብራይደንም ወደ ኬት ሊወደቀ ነገር ግን ልጅቷ እሱን አልያዘችውም ነበር እናም እሱ መሬት ላይ እንዲወድቅ ታደርገዋለች ይሄ ብቻ አይደለም ልጅቷ ቀደም ሲል በመሽት ክፍለ ውስጥ ስላየችው ጠማማ ነው በማለትም እሱን ተወቅሰዋለች ከዛም ግን ብራይደንን እንድትረዳ በመምህሩ ትገደዳለች ነገር ግን በድርጊቱ የተበሳጨው ብራይደን እጇን ይሰብራታል ይህም አደጋ ግን ከትምህርት ቤት እንዲታገድ ያደርገዋል በዚያ ምሽት ብራይደን በድጋሚ ወደ ጎተራው ሄደና የጠፈር መንኩራኩር የወደቀበትን የጓዳ በር ላይ ያለውን መቆለፊያ መስበር ቻለ ቶሪ ከጋጣ ውስጥ የሚፈልቅ ቀይ መብራት ተመልክታ ወደ ልጇ ስትሄድም ልጇ አየር ላይ ተንሳፎ ዓለምን ውሰዱ የሚል መልእክት እየዘመረ ሲንቀሳቀስ አየችው ከዛም ብራይደን መንኩራኩሩ ላይ ወድቆ ራሱን በመቁረጥም የልጁን ድክመት ያሳየናል ከዛም ቶሪ ልጇን ስታረጋጋውም የመነሻውን እውነት ተነግሯለች በመቀጠልም ብራይደንን ባዮሎጂያዊ ልጃቸው ወይንም የገዛ ልጃቸው እንዳልሆነ ተነግሯለች ይልቁንም ከ12 ዓመታት በፊት በቤታቸው ላይ በተከሰከሰው እንግዳዊ የጠፈር መርከብ ውስጥ እንዳገኙትም ተገልጸለታለች ምንም እንኳን እሷና ካይል እሱን ከኤጀንሲው በማደጎ ስለማሳደግ ቢዋሹትም እሱ ግን አሁንም ልጃቸው ነውና በጣም ይወዱታል ብራይደን ግን እውነቱን ካወቀ በኋላ የባዕድ መልእክቱን እየዘመረ በንዴት ይሸሻል ሆኖም ሙሉ ለሙሉ ወደ ሳይኮቲክ ገዳይነት የተቀየረበትና ከአይኑም ቀይ ብልጭታ ለማውጣት በመቻሉም አዲሱን ኃይሉን ያገኘው በዚህ ጊዜ ነበር
ግድያውንም የጀመረው ካትሊንን በድጋሚ እንዳይ ከከለከለችው ከካትሊን ወላጅናት ኤሪካ ነው። ብራይደን በምግብ ቤቱ ኤሪካን ብቻዋን አገኛትና መስኮቱን በፊርማው ምልክት በመሸፈንም ማስፈራራት ጀመረ። በመቀጠልም ከላዩ ላይ ያለውን ብርሃን ይሰብረዋል። ይህም ከሰባሪዎቹ አንዱ አይኖቿን ይመታታል። እሷም የብርጭቆን ቁራጭ ለማንሳት እየሞከረችም በስቃይ ትጮሃለች። ደም እየተዋን ቢጋረደውም ኤሪካ ግን ወደ ማከማቻ ክፍል ሮጣ ራሷን ውስጥ ገብታ ዘጋች። ነገር ግን ብራይደን በልዕለ ኃይሉ ወደ ውስጥ መግባት ችሏል። እናም ምስኪኗን ሴት እዛው ለመግደል ወሰነ። በማግስቱም ፖሊሶች የኤሪካን መስወር እየመረመሩ ያሉ በመስኮቱ ላይ የተሳሉ ተከታታይ ፊርሞችን አገኙ። ብራይደን በትምህርት ቤት አክስቱ ማርሊ ማለትም የትምህርት ቤቱን የስነ ልቦና ባለሙያ ያገኛታል። እሷም ብራይደንን ከፒኢ ክላስ ክስተት በኋላ ራሱን እንዲያሻሽል እድል ተሰጣለች። ምክንያቱም ደግሞ የልጁን ሁኔታ ለትምህርት ቤቱ ለወላጆቹና ለሸሪፉ ሪፖርት ማድረግ ስላለባት ነው። ነገር ግን በመትኩ እሱ ልጁ ስለመሆኑ መናገሩን ይቀጥላል። እንዲሁም ምንም አይነት የጸጸት ምልክትም አያሳይም። ቀደም ሲል ማርሊ በተናገረችው ያልተደሰተው ብራይደንም በዚያ ምሽት ላይ አክስቱን ይጎበኛታል። እናም ከሸሪፉ ጋር መነጋገሩ ጥሩ ሐሳብ እንዳልሆነም በማስፈራራት ይነግራታል። እሷ ግን ፍላጎቱን ለማሟላት ፈቃደኛ ሳትሆን ወደ ቤቱ እንዲሄድ ትነግረዋለች። ነገር ግን እሱ በእርግጥ ወደ ቤት ይሄዳል የሚለው ትልቅ ጥያቄ ነው። ወደ መኝታ ቤቷ ስትሄድ የማርሊ ባለቤት ኖህም ወደ ቤቱ ሲመለስ ብራይደን በሚያስፈራ ጭምብል ጓዳ ውስጥ ተደብቆ አገኘው። ኖህ በሱ ይናደዳል። እናም ሁሉንም ነገር ለወላጆቹ እንደሚያሳውቅም ለብራይደን ይነግረዋል። በዚህም ምክንያት ብራይደን በመጮህ አጎቱን በልዕለ ኃይሉ ይገፋዋል። ኖህ በድንጋጤ ከዚያ በመንዳት ለመሄድ ይሞክራል። ነገር ግን ብራይደን መኪናውን አንስቶ መሬት ላይ በመጣልም አጎቱን ገደለው። ብራይደን ከመሄዱ በፊትም የፊርማ ምልክቱን በአጎቱ ደም ይስላል። ወደ ቤቱ ምራቆቱን ሲመለስ ጓደኞቹ ከትምህርት ቤት በኋላ እግር ኳስ ሲጫወቱ ሸሚዙን እንደቀዳደዱበት ለወላጆቹ ይነግራቸዋል። ሆኖም ግን ብራይደን ወላጆቹ ሸሚዙን እንዲወስዱት ግን አልፈቀደም ነበር። እኩለ ሌሊት ላይ ማርሊ ስለ ኖህ የመኪና አደጋ ለማሳወቅ ቶሪና ካይል ጋር ደውላ ልጃቸው በቤቷ ውስጥ ሾልኮ ገብቶ እንደነበረ ትገልጽላቸዋለች። በማግስቱ ጠዋትም ቶሪ የኖህን ሞት ለብራይደን ነገረችው። ነገር ግን ለዜናው ምንም አይነት ምላሽ አላሳየም። ብራይደንም የራሱን አጎት ፈጽሞ እንደማይጎዳ ለወላጆቹ ይነግራቸዋል። ነገር ግን በዚህ መሃል ካይል ልጁን ውሸታም ብሎ ይከሰዋል። በአባቱ ምላሽ ደስተኛ ለሆነው ብራይደንም ኃይሉን ቀስቅሶ አባቱን በኃይል ወደ ግድግዳ ይወረውረዋል። በመቀጠልም ካይል በደም የተበከለውን የልጁን ሸሚዝ ፈልጎ ለቶሪ ያሳያታል። ነገር ግን የአጎቱ ሞት ምክንያት ብራይደን እንደሆነ ለማመን ምንም አልፈለገችም ነበር። ልጁ ወደፊት ምን እንደሚሆን አሳሳቢ እንደሆነ የተገነዘበው ካይል ልጁን ለመግደል በማታለልም ከብራይደን ጋር የአደን ጉዞ ለማድረግ አቅዷል። በጫካ ውስጥ ያሉም ካይል ብራይደንን በአደን ሽጉጡ ጭንቅላቱ ላይ ለመተኮስ ይሞክራል። ነገር ግን ጥይቱ ከብራይደን ጭንቅላት ላይ ነጥሮ ስለወደቀ ግድያው አልተሳካም ነበር። በአባቱ እንደተከዳ የተሰማው ብራይደንም አባቱን አሳደደው። እናም በቀጥታ በጨረር እይታውም አባቱን ገደለው። የኖህን ጉዳይ እየመረመረ ያለው ፖሊስ በእሱ ጉዳይና በኤሪካ መጥፋት ጉዳይ ላይ ተመሳሳይነት እንዳለ ተረድቷል። ከዚያም የብሬንን መኖሪያ ለመጎብኘት ወሰነ። እናም ቶሪን ቀደም ብሎ ያገኘውን እንግዳ ምልክት ለማብራራት ብራይደንን ማነጋገር ትችል እንደሆነ ይጠይቃታል። ነገር ግን ቶሪ ልጁ ቤት እንደሌለና ፖሊሶቹንም እንዲሄዱ ትነግራቸዋለች። ከዚያም ቶሪ የብራይደንን ማስታወሻ ደብተር ከገዳዮቹ ስዕሎችና ዓለምን ለመውሰድ ያስተላለፈው መልእክት አገኘችው። ይህንን ያየችው ቶሪ ባሏን ማመን ትጀምርና እሱ ጋር ልትደውልለት ትሞክራለች። ነገር ግን ብራይደን በምትኩ ጥሪውን ይመልስና ለእሷ እየመጣ መሆኑን ይነግራታል። ምንም እንኳን ቶሪ ወዲያውኑ ለእርዳታ ወደ ፖሊስ ብትደውልም ብራይደን ግን ወደ ቤቱ በረረና ቤቱን ማፍረስ ይጀምራል። እንዲሁም ፖሊሱንና ጓደኛውንም ቢሆን በአሰቃቂ ሁኔታ ይገላቸዋል። ከዛም መንኮራኩሩ ብራይደንን ሊጎዳ እንደሚችል በማስታወስም ቶሪ ወደ ጎተራው ሮጣ ስትሄድም በግድግዳው ላይ የተቸነከረውን የኤሪክን አካል በድንገት አገኘችው። ራሷን በመንኮራኩሩ ቁራጭ ካስታጠቀች በኋላም ወደ ልጇ ቀረበች። አሁንም በውስጡ ጥሩ ነገር እንዳለ ነገረችውና ምን ያህልም እንደምትወደውም ገለጸችለት። በመቀጠልም ግን ልትወጋው ትሞክራለች። ነገር ግን ብራይደን ያንን መምጣቱን አይቷልና ወዲያውኑ ያስቆማታል። ብራይደንም አጸፋውን ለመመለስ ቶሪን ይዞ ከደመነው በላይ ወደ ሰማይ በረረና ወደ ታች ወረወራት። ከዛ ግን አውሮፕላን ወደ እሱ ሲቃረብ ይታያል።
በማግስቱም አንድ አውሮፕላን በሚስጥራዊ ሁኔታ ተከስክሶ አጠቃላይ ቤቱን እንደወደመ፣ በዛ አውሮፕላን ውስጥ ያሉትን ሁሉንም እንደገደለ፣ ብራይደን ግን ብቻኛ የተረፈ ሰው መሆኑን ይፋ ይደረጋል። ፊልሙ እንደተመቻቹ አልጠራጠረም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው ምርጣችሁ ተጋበዙልኝ። ይመቻቹ።